በኢትዮጵያና ኤርትራ መካከል ከተፈጠረው ሰላም እስከ ቅርብ ጊዜ ሱዳናዊ ሽግግር መንግስት ምስረታ ድረስ በርካታ የሰላምና መረጋጋት ሁነቶችን የአፍሪካ ቀንድ እንደዚህ ዓመት አስተናግዶ አያውቅም። እነዚህ ወቅታዊ ሁኔታዎችን ዘላቂ በማድረግ የቀጠናውን ስም መቀየርን ትኩረቱ ያደረገው ውይይትም በአፍሪካ ልማት ላይ ከሚመክረው 7ኛው የቶኪዮ ዓለም አቀፍ ኮንፈረንስ ጎን ለጎን ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ቀንድ ሰላምና ጸጥታ ዙሪያ በመከረው ውይይት ባደረጉት ንግግርም የዘንድሮ ዓመት በቀጠናው የነበረውን ፖለቲካዊ አካሄድ የቀየሩ ታሪካዊ ክስተቶች የታዩበት ነው ብሏል። I am particularly pleased to share that the situation in the Horn of Africa has been shifting over the past year. ለባለፉት አመታት በአፍሪካ ቀንድ አካባቢ የታየ የነበረው ሁኔታ ስለመቀየሩ ለነግራችሁ ወዳለሁ። ቀጠናው ዘላቂ ሰላም መረጋጋትንና የጋራ ብልጽግና ለማምጣት የሚያስችሉ አውንታዊ ለውጦችንም ያስተናግደ ይገኛል። ግጭትንና ያልተመጣጠኑ ፍላጎቶችን በማስቀረት አዲስ የሰላምና የትብብር አጋጣሚዎችን ለመፍጠርም እየሰራን ነው። We are regenerating a new one of opportunity, cooperation and peace. ኢትዮጵያ ለሀገራዊ ልማቷ የጎረቤት ሀገራት ሰላም መረጋጋት አስፈላጊ ነው ብላ ታምናለች ያሉት ጠቅላይ ሚኒስትር ዶክተር አብይ በዚህም ለጋራ ሰላምና እድገት ከጎረቤቶቻችን ጋር እየሰራን ነው ብሏል። Ethiopia firmly believes that having stable and prosperous neighbors is key to our own growth. ኢትዮጵያ የጎረቤቶቿ ሰላምና ደህንነት መጠበቅ ለእድገቷ ቁልፍ እንደሆነ በጽኑ ታምናለች። እንደ ሀገር በጀመርነው አዲስ የለውጥ መንገድ እኔ የማስተዳድረው መንግስት ችግሮችን መሻገር ለሚችል የጋራ ለውጥ ይተጋል። ለዚህም ነው በቀጠናው ሰላምና መረጋጋት እንዲመጣ ድጋፍ የምናደርገው። ጎረቤቶቻችንን በፖለቲካው በመጣኔ ሀብታይና በማህበራዊ ጉዳዮች ተደምረን እንስራ የምንለው መለዚሁ ነው። and social integration. አካባቢው ህዝቦች እድገትና ብልጽግና መሪዎች ከግላዊ ስሜት ወጥተው በመደመር መረ መስራት ይጠበቅባቸዋል ብሏል። A noticeably young population in the region. በቀጠናው ወጣት የማህበረሰብ ክፍልን በቀዳሚነት እንደያዘ ሀገር ለወጣቶቻችን ዘላቂ የስራ አጋጣሚዎችን ለመፍጠር መንፈልጋለን። ይህም አመጽን እንደ አማራጭ ከመመልከት ይልቅ ለሰላማቸው ዘብ ሆነው እንዲቆሙ ለማድረግም ያስችላል። ለወጣቶቹ የስራ እድልን በመፍጠር አቅማቸውን መጠቀሙም ለምርታማነታችን ቁልፍ ነው። ጃፓን ጠቅላይ ሚኒስትር ሺንዞ አቤ በበኩላቸው ሀገራቸው አፍሪካን በሚመለከት የሰላም ግንባታ፣ ሰብአዊ ድጋፍና የሀገራት ትስስር ማጠናከር ላይ ትኩረቱን ያደረገ የድጋፍ ፖሊሲ እንደምትከተል ገልጸዋል። አሁን በአፍሪካ ቀንድ የታዩ የሰላም ሁኔታዎችን ያደነቁት ጠቅላይ ሚኒስትር ሺንዞ አቤ ለዚህም አስተዋጽኦ የነበራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድን አመስግነዋል። የኢትዮጵያ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ ለሰላም ያሳዩትን ቁርጠኝነት ላደንቅ ወዳለሁ። ጥረቱ የግል ህይወቶን ጭምር ለአደጋ ሊያጋልጥ የሚችል የነበረ ቢሆንም በቁርጠኝነት አድርገውታል። ጃፓንም በሀገሩ የሚካሄዱ ለውጦችን ለመደገፍ ዝግጁ ስለመሆኗ ላስታውቅ ወዳለሁ። የአፍሪካ ቀንድ ሀገራትን የመሰረተ ልማት ትስስር ለማሳደግም ጃፓን ድጋፏን አጠናክራ ትቀጥላለች ብሏል። በውይይት መድረኩ ላይ ኢትዮጵያ፣ ሶማሊያ፣ ኬንያ፣ ደቡብ ሱዳንና ኤርትራ መሪዎችና ተወካዮቻቸውን ጨምሮ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ተሳታፊ ሆኗል።